ብሳይድ ስ ኢንቨስትመንት ን ክሊን ኤነርጂ ኢ ግሪን ሌጋሲ ስታር ኢቲ ከዚህ ከካርቦን ነፃ ኤነርጂ ኢንቨስትመንት በተጨማሪ አረንጓዴ አሻራ የተሰኘ ኢኒሽቲቭም አለን ይህን ኢኒሽቲቭ ከአመታት በፊት በ2019 ጀምረነዋል ኢኒሽቲቭ እስከ 226 ይዘልቃል እስካለፈው ዓመት ከ2019 እስከ 2022 25 ቢሊዮን ችግኞችን ተክለናል ባለፈው ሳምንት ጀምረ ነዋል ለሚቀጥሉት ሶስት ወራት ደግሞ 7 ቢሊዮን ችግኞችን እንተክላለን በጥቅሉ በዚህ ዓመት 32 ቢሊዮን እናደርሰዋለን እስከ 226 ባለው እቅድ ደግሞ 50 ቢሊዮን ችግኞች ይተከላሉ ቲል 2026 ኦብጀክቲቭ ስቶሪች 50 ቢሊዮን ሲድሊንግስ የሰው ልጅ የአየር ንብረት ለውጥ ቀውስን መመከት ተስኖታል ምድርንም ከጎርፍ እስከ መሬት መንሸራተት ካውሎ ነፋስ እስከ ሰደድ ሰዓት ከባህር መሙላት እስከ ደርቅ፣ ከሙቀት መጨመር እስከ ተለዋዋጪ የአየር ሁኔታ እንድትታመስ አድርጓታል ይላሉ የዘርፉ ባለሙያዎች በቱጃር ና በድሃ ግራት ያለው የአየር ንብረት ለውጥ ትርጓሜ ልዩነት እንዳለው ቢነገርም ከ1800 ጀምሮ በሰው ልጅ የዕለት ተዕለት እንቅስቃሴ ሳቢያ የአየር ንብረት መዛባቱን ቀጥሎ ዛሬ ላይ ደርሷል ድንጋይ ከሰል ነዳጅና ጋዝ ደግሞ ዋነኛ የቀ ሱ ምንጮች ናቸው ይባላል የአየር ንብረት ለውጥ ቀውስ ለሰው ልጅ ሕይወት አደጋ ይዞ መጥቷል ዋነኞቹ ግሪንሃውስ ጋዞች ካርቦን ዳይኦክሳይድ ሚቴን ደግሞ መፍትሄ ካልተሰጣቸው ችግሩ ክድጦ ወደ ማጡ ይሆናል ይላሉ ተሟጋቾች ታዲያ ለችግሮቹ መፍትሄዎችም ያስቀምጣሉ ያለም መሪዎች በ2015 የፓሪስን የአየር ንብረት ለውጥ ስምምነት ሲፈርሙ መፍትሄዎችን ግምት ውስጥ አስገብተው መሆኑ አይዘነጋም የግሪንሃውስ ጋዝ ልቀትን በመቀነስ በተቻለ ፍጥነት ዜሮ ማድረግንም ምሁራኑ አበክረው ይመክራሉ በተለይም ውቅያኖሶችና ዛፎች ካርቦን ዳይኦክሳይድን አምቆ በመያዝ ተፈጥሮዊ አቅማቸው አይበገሬ ከሆነ የአየር ንብረት ለውጥን ለመቆጣጠር ሚናቸው ወሳኝ ነው በተሻለ ምድርን ለመጠበቅም ዛፍ ተከላላይ ማተኮርን እንደ ዋነኛ መፍትሄ ይወስዳሉ ተፈጥሮ ካርቦንን አምቃት ዘንድ እድሉን መፍጠር ለአየር ብረት ለውጥ ቀውስ ፈውስ ተደርጎም ይወሰዳል ታዲያ በትክክለኛው ቦታ ዛፍ መትከል ተፈጥሮን ወደ ነበረችበት ለመመለስ ያግዛልና መንግስታት ችግኝ ላይ ያተኩሩ በሚልም ይወተውታሉ ለዓለማችንና ለፕላኔታችን ማድረግ የምትችሉበት እድል ቢኖር ምን ማድረግ ትችላላችሁ የተከበራችሁ ይህ የመንግስታቱ ድርጅት ኮንፈረንስ መልሱ በእጃችሁ ላይ እንደሆነ ያሳያል የተጣበበ ጊዜ ነው ያለው እኛ ለሕይወታችን እየተዋጋን ነው እናም ተሸንፈናል ግሪንሃውስ ጋዝ ልቀት መጨመሩን ቀጥሎበታል የዓለም አቀፍ ሙቀትም እንዲሁም ዛፍን ከመትከል ባሻገር እንደ አማዞን ያሉትን የዓለም ሳምባ የሚባሉትን ደኖች መጠበቅም ያስፈልጋል አዳዲስ ዛፍ መትከልንም የቤት ስራችን ማድረግ አለብን ባዮች ናቸው የአየር ንብረት ለውጥ ጉዳይ ያሳስበናል የሚሉ ባለሙያዎች ዘጠኛ ሀገራትን የሚያካልለው አማዞን በተለያዩ ምክንያቶች ጫና ውስጥ መግባቱ አለም አቀፉ ማህበረሰቡም ደኑን ፖለቲካዊ ትርጓሜ እንዲኖረው ማድረጉ እንደ ጄር ቦልሶናሮ ያሉ የብራዚል መሪዎች ደግሞ ደኑን ለፖለቲካ አጀንዳ መጠቀማቸው አለም ወደ አዲስ ዛፍ ተከላሽ ሽግግር እንዳታደርግም ደንቃራ ሆኖባታል ይላሉ ተንታኞች ለዚህም ነው ዛፍን ከአየር ንብረት ለውጥ ቀውስ ጋር በማገናኘት ለፕላኔታችን መፍትሄ ማምጣት ወሳኝነት እንዳለው ኢትዮጵያ ገብቷታል ለምድርም መድህን ትሆናለች የሚባለው አማዞን 60 በመቶ በብራዚል 13 በመቶ በፔሩ 1ስ በመቶ በኮሎምቢያ የሚገኝ ብቻ መሆኑ ሌላው የዓለም ክፍልስ የራሱን ድርሻ መወጣት የለበትም ወይ የሚል ጥያቄ ይነሳል ምድርን ለመታደግ በሁሉም የዓለም ጠግ ዛፍ ያሻለው ነገሩ አማዞን በደቡብ አሜሪካ ብቻ ነው የሚገኘው አፍሪካና ሌሎች አህጉራትስ አስተዋጽቸው ምንድን ነው የሚባለውም ለዚህ ነው አማዞን ግማሽ የሚሆነውን የምድራችንን ቀሪ የደንሽ ፋን ይዛል 390 ቢሊዮን ዛፎችንና 160 የእጽዋት ዝርያዎችንም አቅፎ የያዘ ነው ታዲያ ለምን ደቡብ አሜሪካ ብቻ ላይ ሌሎች አህጉራትስ የየራሳቸውን ማዋጣት የለባቸውም ወይ የሚባለውም ይህን ግምት ውስጥ አስገብተው ነው ብሪፍሊ ሼር ማይ ቶትስ ክሪቲካል አጀንዳ በዚህ ወሳኝ አጀንዳ ላይ ግልጽ ሀሳቤ ላጋራችሁ ታዳጊ ሀገራት በተለይም የአፍሪካ ሀገራት በርካታ ጥልፍልፍ ቀውሶች ገጥሟቸዋል የፋይናንስ የአየር ንብረት የዳና የኑሮ ውድነት ቀውስ በአብዛኛው ቦታ ደግሞ አለመረጋጋት ገጥሟቸዋል ይህ ጉዳይ በአፍሪካ ምን የተለየ ያደርገዋል የሚል ጥያቄ ልታነሱ ትችላላችሁ በአፍሪካ ልዩ የሚያደርገው የቀውሱ ስፋት እንዲሁም የችግሩ ተያያዥነት ነው ኢትዮጵያ አስደናቂ በሆነ መንገድ የጀመረችው የአረንጓዴ አሻራ መርሃ ግብር ከዓለም አቀፉ የአየን ንብረት ለውጥ ተሟጋቾች ጋር የተስማማ አቋም እንዳላት ማሳያም ተደርጎ ተወስዷል አለም ከቅርብ ጊዜያት ወዲህ ያልገጠማት አደጋ የለም የአየን ለውጥ ያመጣው ደግሞ ዋነኛው ነው ከሰሞኑ በአውሮፓና በአሜሪካ የተስተዋለው ከፍተኛ ሙቀትም የአየን ንብረት ለውጥ አሉታዊ ውጤት ነው በዚህ ሳምንት አውሮፓ በታሪክ አይታው የማታውቀው የሙቀት መጠን ልታስመዘግብ ትችላለች ጣሊያን አዲስ የሙቀት አየር ሁኔታ ማስጠንቀቂያ ያለ 16 ከተሞቿም ገቢራዊ ታደርጋለች ዛሬም አደገኛው ሙቀት ወደ ሜዲትራኒያን አቅጣጫ በመጓዝ ላይ ነው ተብሏል አውሮፓውያኑ ያየን ለውጥን ትርክት ወደ ሌላ መንገድ መለወጣቸው ጉድ ውስብስብ መሆኑን ያሳያልም ተብሏል ሻሩን የሚል ስያሜ ሰጥተውታል አዲሱን አንቲሳይክሎን በግሪክ አፈታሪክ ክዮቱ አለፈ የሚባለውን የጀልባ ቀዛፊ ትርክት ስም ወስዷል ከሰሜን አፍሪካ ተነስቶ ወደ አውሮፓ ምድር እየተጓዘ ነው በጣሊያን በስፔንና በግሪክ ያለውን የሙቀት መጠንም ከ45 ዲግሪ ሴልሽስ በላይ ያደርገ አድርገዋል ተብሏል አንቲ ደግሞ ከፍተኛ ነፋስ በሰሜናዊ ንፍቀ ክበብ ከግራው ደቀኝ በሰዓት አቆጣጠር አቅጣጫ ና በደቦይ ንፍቀ ክበብ ከሰዓት አቆጣጠር በተቃራኒው ሲንቀሳቀስ የሚሰጠው ስያሜም ነው በአውሮፓ መደር በ2021 ከፍተኛው የሙቀት መጠን 488 ዲግሪ ሴልሽስ ሆኖ ተመዝግቦ ነበር በዚህ ሳምንት ደግሞ ጭራሹን ታይቶ የማይታወቅ ይሆናል ተብሏል አውሮፓ ዛሬ ላይ ከ40 ዲግሪ ሴልሽስ በላይ የሙቀት መጠንን ማስተናገድ ግድ ብሏታል በዓለም አቀፍ ደረጃ በታሪክ ታይቶ የማይታወቅ ምጣኔ ላይ ሙቀት በደረሰበት ወቅት ቻይናና አሜሪካ እሁድ ከ 5 ዲግሪ በላይ ሙቀት አስመዝግበዋል የዓለም መሪዎች ቃል የገቡትን ለምን መፈጸም አልቻሉም አረንጓዴ ልማትና ታዳሽ ኃይል ላይ ትኩረታቸውን ለምንስ ማድረግ ተሳናቸው የሚልም ትችት ይሰነዘርባቸዋል ቻይና አሜሪካ ህንድ ሩሲያና ጃፓን ደግሞ እስከ ቁጥር ያለውን የዓለምን ካርቦን ዳይኦክሳይድ ልቀት ይሸፍናሉ ለዚህም ነው ሀያላኑ ላይ ጥያቄ የሚነሳባቸው ድሃዎቹ ቱጃሮቹን በእናንተ ቀውስ እኛ ለምን ዋጋ ከፍላለን ከማለት ባሻገር አየር ንብረት ለውጥ የራሳችሁን ሚና መወጣት እንዴት አልቻላችሁም በሚልም ይከሰሳሉ ታዲያ ከድሃዎቹ ኢትዮጵያ በአረንጓዴ ልማት አስር ቢሊዮኖቹን ችግኞችን መትከሏ ከታዳጊዎቹ እጅጉን በተሻለ አለምን ለመታደግ ቁርጠኛ መሆኗን ያሳይላታል ተብሏል የቱርኩ ሬዲዮ ና ቴሌቪዥን ድርጅት የአርቲ ና የቻይናውን ሲጂቴን ጨምሮ ያለም መገናኛ ብዙሀን የኢትዮጵያን የአረንጓዴ አሻራ መርሃ ግብር መዘገባቸውም አለም አቀፋዊ አንደምታ እንዳለው ማሳያ ነው